ሰላም ጤና ይስጥልን ውድ ቻናል የተከታታዮች እንዴት አላችሁ በያላችሁበት ሰላም ተመኘው ዘቢብ ናይ ዛሬ ደግሞ በሌላ ቪዲዮ ተመልሽ መጥቻለሁ እንደዚህ ቪዲዮ ላይ የምታዩት ቆንጆ ያማረ የሚጣፍጥ እና ቀላል አሰራር የሆነ የበቅቅል ቅልዥ ላችሁ እንኳንም በሰላም ወደ ቻናል የመጣችሁ አዲሶች እንዲሁም ነባሮች እንኳንም በሰላም መጣችሁ ቪዲዮን እንግዲህ ከወደዳችሁት እንደተለመደው ላይክ ኮመንት ማድረጋችሁን አትርሱ አዲሶች ደግሞ ሰብስክራይብ በማድረግ ሁሌም የሚሰራቸው ቪዲዮዎች እንዲደርሳችሁ ኦል የምትለዋን ማብራታችሁን አትርሱ ላለውኝ የዛሬ ቪዲዮ የሚሆነው እንግዲህ የበቅቅል ነው ሙሉ ዝግጅቱን አብረናያለን እስከ መጨረሻው እንደተከታተልን እየጋበስኩኝ ወደ ሙሉ ቪዲዮ እንገባለን መልካም ቆይታ እንግዲህ ያው መጀመሪያ የሚቀድመው እንግዲህ ሽንኩርቴን የማዘጋጀው ጀስት ለማሳየት ያህል ለእናንተ እኔ ሽንኩርቴን በጣም ስላይስ በስሱ ለማድረግ ሞከራለው ከትፋለው ማለት ነው እናንተ ደግሞ ስላይስድ ወይ ደግሞ ሽርሚሪ እማትወዱ ከሆነ በደቃቁ መጠቀም ትችላላችሁ ወይ ደግሞ በፉድ ፕሮሰስ መክተፍ ትችላላችሁ ማለት ነው በዚህ መልክ ሽንኩርቴን በደንብ አሳስቼ ወይ ደግሞ እንትን ብዬ ለመክተፍ ሞክራለውኝ ሌላው ስጋዬን እንግዲህ ቪዲዮ እንዳላበዛበት ሹ ዛሬ የመጠቀመው የበግ እግሩን ነው ማለት ነው ላምፕ እና በደንብ አርጌ በውሃ ዘብዝፍ ከጎን ከታያችሁ በጨውና በውሃ ለብ ባለ ውሃ ዘብዝፍ ያለው ከዚህ በፊትም እንዴት እንደማጸዳ አሳይቻለው ድጋሚ ዝላ እንዳል ደግሞ ብዬ ነው ከዛ እዚ ጋር ድስቴን ጥጃለውኝ አንድ ሶስተኛ ኦሊቭ ኦይል የተጠቀምኩት እናንተ ደግሞ ማንኛውም አይነት ዘይት መጠቀም ትችላላችሁ ከዛ አላገለውም ወዲያው ሽን ዘይቴን ከጨመርኩ በኋላ ሽንኩርት ንጨምራለው ምክንያቱም አልጫ ስለሆነ ዘይቱን ማጋል አይጠበቅብንም ማለት ነው እኩል እንዲበስልልን ከዛ ትንሽ ጨው አደርጋለው ያው ጨው እንዲበስልን ይረዳዋል ማለት ነው ሽንኩርቱን ከዛ በኋላ በነስ አንድ አምስት ደቂቃ አበስለዋለው ማለት ነው ይሄው እንደምታዩት አንድ አምስት ደቂቃ አብስየዋለው ቀስ ብዬ ነው እሳቴን ከፍቼ እየበሰለ ያለው ማለት ነው ከዛ አንድ ማንኪያ ያልሞላ እርድ ተቀማለሁ ማለት ነው በጣም እንዳይበዛ እርዱ እርዱ ስለሚያሰማ ደርበብ ያለ የሻይ ማንኪያን የተጠቀምኩት በዚህ መልክ ደግሞ እርዱንና ሽንኩርቱን በደንብ አርጌ እጠብሰዋለሁ ማለት ነው ይው እንደምታዩት አሁን በደንብ እጥብስ ብሎልኛል እንዳይበዛ ቪዲዮ ቆረጥ ቆረጥ እያረኩ ነው የማሳየው ማለት ነው ከዛ ትንሽዬ ውሃ እጨምራለ ማለት ነው ምክንያቱም አሁን ነጭ ሽንኩርትና ዝንጅብል ስለሚጨምር ትንሽ ውሃ ከሌለው ነጭ ሽንኩርትና ዝንጅብሉ የማረር እንትኑ ሰፊ ነው እድሉ ሰፊ ስለሆነ ለዛ አንድ ሁለት ደቂቃ ደግሞ ከውሃው ጋር እንደዚህ አበስሏለውኝ ማለት ነው ከዛ ነጭ ሽንኩርትና ዝንጅብሌን እጨምራለውኝ እና ሌላው ምንድን ነው እዚህ ጋር ከነጭ ሽንኩርቱ ይልቅ ዝንጅብሉን ትንሽ በዛ አርጋለሁ ምናልባት በዚህ መልክ ካልሞከራችሁ ትሞክሩት ዝንጅብል ቅቅል ላይ ሲበዛ ቆጭ ጣም ነው የሚሰጠን በጣም ነው የሚጣፍጠው እና በዚህ መልክ ካልሞከራችሁ ትሞክሩ ላለን ከዛ ነጭ ሽንኩርትና ዝንጅብልኝ ጨምሬ አንድ ደቂቃ ነው ማበስለው ከዛ ያዘጋጀሁትን የስጋ እየጨመኩኝ እከታለዩ ማለት ነው ምንም አይነት ውሃ ያው ስለሚኖረው ውሃ ይዞብን እንዳይገባና ከለሩ እንዳይቀይርብን በደም አርጌ እጨምቀዋለውን ከዛ በዚህ መልክ ጠብሰዋለውን አንድ ሰባት ደቂቃ በደም አርጌ ጠብሰዋለው እጄ ሳያር ትንሽ ከፍ አረግና ማለት ነው ሚዲያም ፍሌም ላይ አርጌ በዚህ መልክ ጠብሰዋለውን ያው ከጎን ደግሞ ቀዮጥ እየሰራው ነው ሌላ በሌላ ቪዲዮ ይላችሁ መጣለው እንዴት እንደምሰራ አሁን ትንሽ ዋይት ፔፐር ያለውኝ ቁንዶ በርበሬ ማለት ነው ነጩን ከዛ ደግሞ አንድ ማንኪያ ቄቤ አድርጋለሁኝ ማለት ነው ያው እኔ ቄብ የምጨምረው እንደዚህ እያቁላላዊ ወይ ደግሞ ከሽንኩርቱ ጋር እየጠበስኩ ነው በዚህም መልክ ካልሞከራችሁት ትሞክሩት እውነት ነው በጣም ነው የሚጣፍጠው። ምክንያቱም ስጋውም የቂቢውን ጣም ይወስድልናል ማለት ይጠጠዋል ማለት ይቻላል ከዛ ስናውጣም መጨመር እንችላለን ከፈለግን ግን በዚህ መልክ ብንጨምርና ብንሰራው በጣም ሞር ጣም አለው አሁን እንደምታዩት ውሃ አዘጋጅቻለሁ አፍልቼ ወደ አስር ኩባያ የሚሆን ውሃ እጨምራለሁ ምክንያቱም ቅቅል ስለሆነ ውሃውን ነው የምንፈልገው ለዛ ውሃ ጨምር ያለውኝ ሌላው ሁላችን የምናውቃለን ብዬ አስባለኝ ቅቅል ስንሰራ ወይ ደግሞ ስጋ ነገር ስንሰራ የፈላ ውሃ ብንጠቀም ሞር ሰዓታችንን ይቀንስልናል ማለት ነው ይሁን እንደነገርኳቸው ቀደም ቀይ ቀይወጥ እየሰራው ስለነበረ ደስት ቀይሬ ያለውኝ አሁን ደስት ቀይሬ መጥቻለሁ በዚህ መልክ ምክንያቱም ያኛውን ለቀይወጥ ገልብጫዋለውኝ ይሄኛው በጣም ትልቅ ስለሆነ ዝም ብዬ ላልጭ አርጌው ነው እንግዲህ ያው የደስት ለውጥ ምንም ትርጎ እንትን የለውን ብዬ ነው የማስበው ዋናው ቁሌቱ ላይ ነበረ ይው እንደምታዩት እንግዲህ በደንብ አርጌ በስሎ ስጋችንም እንደምንፈልግ በስሎልኛል ማለት ነው ቅባት ብዙ ቅባት አላበዛውም ምክንያቱም ለልጆቼ ስለምሰራ ብዙ ቅባት እንዲኖሩ አልፈለግኩም እናንተ ደግሞ ኤክስትራ ቂቤ የምትፈልጉ ከሆነ ወይ ደግሞ ዘይት የምትፈልጉ ከሆነ መጨመር ትችላላችሁ ግዴታ ኔ በሰራውት መሆን የለበትም ይው በዚህ መልክ እንትን ብያለው አሁን ትንሽዬ ሮዝመሪ ፓውደር እና የኮሮሪማ ፓውደር ቤት ውስጥ አንድ ላይ ያዘጋጀታለኝ እጨምራለውኝ እንዲህ ሲጠቁር እንትን እንዳትሉ ምንም አያረገው ምንም ከለሩ ብዛት ውሃ ስላለው ምንም እንትን አይለውም በጣም ነው እንዲያውም የሚጣፍጠው ጣሙም በቃ ልዩ ነው ብዬ ነው ምናችሁ አብሬ ደግሞ አንድ አምስት ደቂቃ አበስለዋለው ማለት ነው ቡ ያው ስጨምር እዚህ ጋር ተቀረጸ እንደምታዩት መረቁ ወፍራም ነው በቂ መረቅ አለው እሳቴን አጠፋለሁ ጫውቀምሼ የሚያስፈልገው ከሆነ ጨምሬ እሳቴን አጥፍቼ እንግዲህ ደግሞ ገበታ ላይ ምን እንደሚመስል እንደሚጣፍጥ እናያለን እንግዲህ እንደምታዩት የመጨረሻ ውጤቱ ይሄንን ይመስላል በጣም ቆንጆ ነው ጣሙ ደግሞ ሞር ቴስት እንዲኖረው እኔ ፍሬሽ ሮዝመሪ ቅጠል ተጠቀም ያለሁኝ ማለት ነው እናንተ ይህንን ፓርት ማለፍ ትችላላችሁ ግን በጣም ነው የሚጣፍጠው እንግዲህ ይህንን ይመስላል ሾርባውን የሚፈልግ መረቅ የሚፈልግ መረቅ ከፍትፍቱ የሚፈልግ ደግሞ ከፍትፍቱ መብላት ይችላል ማለት ነው በዚህ መልክ ቆንጆ ሆኖ ምግባችን የዛሬ ምግባችን ሰርተናል ማለት ነው ትወዱታላችሁ እየተስፋ አደርጋለው ካልሞከራችሁት በዚህ መልክ ደግሞ ሞክሩት እስካሁን ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ ቪዲዮን ከወደዳችሁት ላይክ ኮሜንት ሰብስክራይብ አትርሱ በሌላ ቪዲዮ እስከምንገናኝ መልካም ጊዜን ተመኘው ባባይ